ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮዬ ለቁርስ በጣም ቆንጆ ለልጆችም ሆነ ለአዋቂም የሚሆን ዳቦ በእንቁላል አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በማቦካበት እቃ ውስጥ 3 ብርጭቆ ዱቄት አስቀባለሁ። ሁለት የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ እርሾ፣ አንድ የሻይ ማንኪያ ጨው፣ ሁለት የሾርባ ማንኪያ ሰሊጥ። ሁለት አይነት ሰሊጥ ነው ያደረኩት፣ ባገኛችሁት ወይም ባላችሁ መስራት ትችላላችሁ። 300 ሚሊ ሊትር ለብ ያለ ወተት አዘጋጅቻለሁ። ዱቄቱን በሰፈርኩበት ብርጭቆ አድርጌ ምን ያህል እንደሆነ አየዋለሁ። ሊሞላ ትንሽ ነው የቀረው። ትንሽ ቫኒላ ለሽታ አደርጋለሁ። ካልፈለጋችሁት መተውም ይቻላል። 4 የሾርባ ማንኪያ ዘይት አደርግና ሽታ አድርጌ አቦካዋለሁ። እኔ በማሽን ያቦካሁት፣ በእጃችንም ቢሆን ሽታ አድርገን አውክተን ማዘጋጀት እንችላለን። ሊጡ ኩፍ እስኪልልኝ ድረስ ሸፍኜ እሙቅ ያለ ቦታ ላይ ለአንድ ሰዓት አስቀምጣለሁ፣ ወይም ኩፍ እስኪልልኝ ድረስ አስቀምጣለሁ። ለዳቦ ከውስጥ ማደርገው 4 እንቁላል አዘጋጅቻለሁ። እየሰበርኩ ሳህን ውስጥ አደርጋቸዋለሁ። የእንቁላሉን ፋቱን አውጣለሁ። እንቁላሉ ያነሰ ስለመሰለኝ ተጨማሪ 2 እንቁላል አድርጌያለሁ። እንቁላሉ ላይ 1 የሻይ ማንኪያ ጨው አድርግና በሹካ በደንብ አድርጌ መታቸዋለሁ። ሙሉ ለሙሉ እስኪቀላቀሉልኝ ድረስ አዋሃዳቸዋለሁ። መጥበሻው ላይ ዘይት ስፕሬ አድርጌ ትንሽ አሙቀዋለሁ። መጥቼ አዘጋጀሁትን እንቁላሉን አደርግና ከላይ ትንሽ ቁንዶ በርበሬ ነስንሽ አስገባና እጠብሰዋለሁ። የዳቦ ሊጥ ከአንድ ሰዓት በኋላ ይሄን ይመስላል። ቆንጆ ሆኖ ነው ኩፍ ያለው። አለ ዳቦ ከላይ ከለሩ እንዲያምር መቀባው 1 እንቁላል መጥቻ አዘጋጃለሁ። ሊጡን ዳመጭ አስተካክለዋለሁ። ሊጡን ዳምጭ አስተካክዬ ጨርሻለሁ።
ጠብሽ ያዘጋጀውትን እንቁላል ከስር አድርጌ ሊጡን ከስር ጀምሬ ወደ ላይ የሊጡ ግማሽ ድረስ ተቀልለዋለሁ። ሊጡን ልክ እንደዚህ እስከ ግማሽ ከተቀለለ ነው በኋላ በቢላ ወይም በስፓችላ ነገር እንቆራርጣለን። እየቆራረጥኩት ሊጥ መልሼ አጠቀልለዋለሁ። ከፈለጋችሁ ሹሩባም ሰርታችሁ መጠቅለል ትችላላችሁ። ጫፉንና ጫፉን እንዳይፈታ አድርገን በደንብ ማያያዝ አለብን። የማበስልበትን እቃ ዙሪያውን ዘይት ስፕሬ አድርጌበታለሁ። ያዘጋጀሁትን ሊጥ ክብ ቅርጽ ሰጥቼ አስቀምጣለሁ። ትንሽ ኩፍ እንዲል ሊጡን ሸፍኜ ለ15 ደቂቃ ሞቅ ያለ ቦታ ላይ አስቀምጣለሁ። ሊጡ ከ15 ደቂቃ በኋላ ይሄን ይመስላል። እቃው ሙሉ ተደርጎ ነው ኩፍ ያለው። ከላይ መትቼ ያዘጋጀሁትን እንቁላሉን እቀባዋለሁ። ኦቨኒን 350 ፋራናይት አድርጌ ለ10 ደቂቃ ሙቀዋለሁ። የዳቦ ሊጥ አስገባና ተመሳሳይ 350 ፋራናይት አድርጌ ለ30 ደቂቃ አብስዬው መልሳለሁ። ዳቦ ከ30 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ ነው ብስል ያለው። ዳቦን ትንሽ አቀዝቅዤ ቆርጫለሁ። ለቁርስ ለመክሰስ በጣም ቆንጆ ዳቦ በእንቁላል ሳንዱች አሰራር ነው። ለልጆችም ሆነ ለአዋቂ በጣም ቆንጆ ነው። ሞክሩት ትወዱታላችሁ። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።